በአዲስ አበባ የህዝቡን አብሮነት በማጠናከር የገበሌነት ማረጋጋትና አስተማማኝ ሰላም እንዲኖር ከማደግ አንጻር አብረታች ውጤት መመዝገቡን የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ ገልጿል። በርካታ የከተማዋን ህዝብ ማህበራዊና ኢኮኖሚ ተጠቃሚነት ያረጋገጡ የልማት ስራዎች በዘጠና ቀናት እቅድ ውስጥ መፈጸማቸውንም ከንቲባዋ ተናግረዋል። በተለይ የጥፋት ተልእኮ ፈጻሚዎች እቅዳቸውና ምኞታቸው እንዳይሳካ ለማድረግ የተሻለ ስራ መሰራቱንም አንስተዋል። በህግ ማስከበርና ሰላምን በማረጋገጥ እንዲሁ የተሻለ ስራ መሰራቱን የገለጹት ወይዘሮ አዳነች አቤቤ በቀጣዩ ሩብ ዓመትም ይኸው ተግባር ተጠናክሮ ይቀጥላል ብለዋል። በተመሳሳይ ዜጋ ተኮር የ60ና 90 ቀናት እቅድ በማውጣት በተለይ ድሃውን ህብረተሰብ ተጠቃሚ ያደረጉ ማህበራዊና ኢኮኖሚያዊ ልማት ስራዎች መከናወናቸውንም ተናግሯል። በክረምት በጎ ፈቃድ አቅመ ደካሞችና አረጋውያን ቤት ማደስ፣ ማዕድ ማጋራት፣ በከተማ ግብርና በጽዳትና ውበት የተሻሉ ስራዎች መሰራታቸውን ገልጸዋል። በዚህም ተቋማት፣ ባለሀብቶችና ድርጅቶች ማህበራዊ ኃላፊነታቸውን መወጣታቸውን አመልክተው ትልቁ ነገር ግን የህዝቡን አብሮነት ማጠናከር በመቻሉ የመጣ ውጤት ነው ብለዋል። በተቀናጀና በተደራጀ መንገድ የምናስኬደው ይሆናል። ከፌዴራል ጋራም ተናበር። ከሁሉ በላይ በህዝቦች መካከል ህብረ ብሔራዊ አንድነትን አሁን በዚህ ክረምት ያሳየነውን ኮሚትመንት በዚህ ክረምት ሰርተን ያገኘነውን ውጤት በህዝቦች መካከል የተከልነውን መቀራረብ፣ መተሳሰብ፣ መዋደድ፣ አብሮነት የሁል ጊዜ በስራዎቻችን ውስጥ መርህ አድርገን ነው ይዘን የምንቀጥለው። በተመሳሳይ የከተማዋ የአገልግሎት አሰጣጥ ከሰው ንክኪ ነጻ ለማድረግ በተከናወኑ የዲጂታላይዜሽን ስራዎች አበረታች ውጤት መገኘታቸውን ገልጸዋል። በዚህም የወሳኝ ኩነቶች ምዝገባ፣ የውሃና ፍሳሽ አገልግሎት፣ በንግድ ፈቃድና እድሳት፣ በገቢ ግብር፣ በደንብ ማስከበር፣ የመሬት አስተዳደር ላይ የተሻሉ ተግባራት የተከናወኑባቸው ናቸው ብለዋል። በተጨማሪም የትራንስፖርት አገልግሎት አሰጣጥን ለማሻሻልና የኑሮ ውድነቱን ለማረጋጋት የተሻሉ ስራዎች መሰራታቸውን ጠቅሰው የከተማ መስተዳደሩን የአገልግሎት አሰጣጥ ከሙስና ነጻ ለማድረግ የዘርፍ ተቋማቱን የአገልግሎት አሰጣጥ ወደ ዲጂታል የመቀየር ስራ ተጠናክሮ ይቀጥላል ብለዋል። በቀጣይ ተጠያቂነትና የህግ የበላይነትን ማረጋገጥ፣ አሁን የታየውን አስተማማኝ ሰላምና ጸጥታን የማስፈን፣ የከተማዋ የሜጋ ፕሮጀክቶችን ጨምሮ የነዋሪውን ማህበራዊና ኢኮኖሚያዊ ተጠቃሚነት የሚያረጋግጡ ስራዎች ላይ በትኩረት ይሰራል ነው ያሉት። ተቋም መገንባት ብለናል። ከስራ አንጻርም ከዝርዝር ስራ አንጻር ትኩረት የምናደርግበት አንዱ አገልግሎት ነው። በተለይም የውሃ አገልግሎት፣ የትራንስፖርት አገልግሎት፣ ፈጠን ያለ የጤና በዛ በኩል ያሉትን አገልግሎቶች መስጠትና ብልሽቶችን ደግሞ ማስተካከል ትኩረታችን በስራ ላይ ይሆናል ማለት ነው። የስራ እድል ፈጠራና የገበያ ትስስር፣ የአገልግሎት አሰጣጥ ማሻሻያ ሪፎርም፣ የመፈጸምና የማስፈጸም አቅም ግንባታ፣ የተደራጀ የህዝብ ተሳትፎና ተጠቃሚነትን ማረጋገጥ አሁንም በልዩ ትኩረት የሚሰራባቸው ናቸው ብለዋል። ለሁለት ቀናት የተካሄደው የአዲስ አበባ ከተማ መስተዳድር የሩብ ዓመት የስራ አፈጻጸም ግምገማ ተጠናቋል። ዘገባው የኢዜአ ነው።